ፈረንሳዮች ሞንሲዩር ማንጊቲዩት ሚስተር ኢትዎል ብለው ቅጽል ስም ያወጡለት ዓለማችን ከዚህ በኋላ እንደዚህ አይነት ሰው ይፈጠራል ብላም የማታስበው እንደ ቀልድ እንደ ማስቲካ 150 አውሮፕላን ከ10 በላይ የሳይክል ክፍሎችን ብርጭቆዎችን ምላጮችን ቅጭ ቅጭ አድርጎ በልቶ የጨረሰው ድንቅ ተፈጥሮ ያለው አስገራሚው ሰው። ለዚህ ቻናል አዲስ ከሆናችሁ ስክራይብ ባለማድረግ እንዳትተባበሩ ስል በአክብሮት አልጠይቅም። የኔን አስገራሚ እንቁ እንቁ የሆኑ ቪዲዮዎችን አይተው ከሚወጡ ሰዎች 97% ሰብስክራይብ አያደርጉም። ታዲያ ለሊቱ ሙሉ ሳለቅስ ነው ያደርኩት። ለማንኛውም ምድራችን ላይ አሁን እንደምነግራችሁ እንዲሁም ከዚህ ቀደም እንደነገርኳችሁ አይነት ብዙ አስገራሚ ክስተቶች ይፈጠራሉ። የአሁኑ ግን በጣም የተለየ እንዲሁም እዩኝ ቅመሱኝ ቅመሱኝ የሚያሰኝ አስገራሚ ማንም ከዚህ በኋላ ያደርጓል ብዬ እናንተም ያደርጉታል ብላችሁ የማትጠብቁት አስገራሚ ክስተት ጆሮዬን እና አይኔን እስክጠራጠር ድረስ ማመን ያቃተኝ አስገራሚው ክስተት። ነገሩ እንዲህ ነው። ከወደ ፈረንሳይ ብርጭቆ፣ ብረታ ብረት እንዲሁም ብዙ የአውሮፕላን ክፍሎችን በልቶ የጨረሰው እንዲህ እንድንገረም ማመን እንዲያቅተን ያስቻለው ሰው ሚሼል ሎቲቱ። ይህ አስገራሚ ፍጥረት የሰው ልጅ መሆኑን እስክንጠራጠር ድረስ ብረታ ብረቶችን፣ ብርጭቆዎችን እንደ ቆሎ ቆርጥሞ ሲበላ ላየ ሰው የሰው ልጅ ነው ብሎ ለማመን ይከብዳል። ይህንን ሰው የፈረንሳይ ሰዎች ሞንሲዩር ማንጊቲዩት በማለት ቅጽል ስም አውጥተውለታል። ትርጉሙም ሁሉንም በሊታ ማለት ነው። ይህ ሰው የሚቀለው ነገር የለም። ከብርጭቆ እስከ አውሮፕላን በልቶ የጨረሰ ሕይወቱንም በሙሉ ሲያደርገው የነበረ ተግባር ነው። ይህ ሰው ለሰውነቱ አስፈላጊውን ንጥረ ነገር የሚያገኘው እንደ ቆሎ ከሚቆረጥማቸው በብርጭቆዎችና ብረቶች ነው። ይህንንም የበላውን ለማወራረድ ውሃ እና ለብረታ ብረት መጥረጊያ የሚያገለግሉ ወይንም ዝገትን የሚከላከሉ ዘይቶችን ይጠቀማል። ታዲያ ይህ ሰው ምግብ ቸግሮት ነው ብላችሁ እያሰባችሁ ሊሆን ይችላል። ነገር ግን አይደለም፣ ቅብጠት ቢሆን እንጂ። በጊኒስ ወርልድ ላይ እንደተናገረው ከሆነ ምንም አዲስ ነገር አይደለም፣ በልምድ የሚመጣ ነገር ነው ሲል አነጋጋሪ መልስ ሰጥቷል። ታዲያ ይህ ሰው የጊኒስ ሪከርዱን አንድ ሙሉ የሳይክል አካልን በ15 ቀን በመብላት ነበር የጀመረው። ታዲያ ይህ ለሱ ምንም አልነበረም። መቼ መቼ ይቀልዳል። ከዓመታት በኋላም በ12 ቀን አንድ ሳይክል ቁርጥምጥም አድርጎ የራሱን ሪከርድ አሻሻለ። መቼ በዚያ በቃ። ጊኒስ ወርልድንም ዓለምንም እኔንም እናንተንም ግራ ያጋባ ድንቅ ወቸው ጉድ የሚያስብል ተግባር ፈጸመ። ይህም 150 አውሮፕላኖችን በሁለት ዓመታት ውስጥ በልቶ በመጨረስ አስገራሚ ተግባር ፈጸመ። ከዚያም በኋላ 8 ሳይክሎችን ምላጮችን በመብላት ድንቅ ተግባር ፈጽሟል። እስቲ አስቡት፣ አንድ የሰው ልጅ 150 አውሮፕላን በልቶ ጤነኛ ሲሆን። ነገሩን ሲያብራራው በልጅነቴ ምግብ እየበላው ሳለ በድንገት የብርጭቆ ስባሪ አፌ ውስጥ አገኘው። ከዚያም ከዚህ በፊት ብርጭቆ ሲበሉ ሰዎችን ተመልክቼ ነበር። ከዛ በኋላ ቁርጥምጥም አድርጌ ልውጠው ወሰንኩ። ከዚያም አደረግኩት። ቀስ በቀስም ምላጮችን፣ ብረታ ብረቶችን መብላት ጀመርኩ ሲል ተደመጠ። በሕይወት ዘመኑ 9 ቶን የሚያክል ብረታ ብረትን በልቶዋል። ታዲያ ለዚህ ሰው ብዙ የሕይወት ታሪኮች ተጽፎለታል፣ ብዙ ተዘምሮለታል። በ57 ዓመቱ ከዚያ ዓለም በሞት ተለይቷል። ታዲያ ይህንን የመሰለ አስገራሚ ታሪክ ሰርቼ ሰብስክራይብ ሳታደርጉ ብትወጡ ሼም ኦን ዩ። ይመቻችሁ።